باربراتو تابوت من هاريام بغندر كالجنة تسكوكت تالاك هزباوي بعال بنور يتمكت بعلم زاريم اندال لفو عمتات غندر بتمكت انگدوچوان لمكبر زگجتوان جرس هالج غندر مالت غندر هاگر كميلو يگيز قالي تغنية سيون ترقواميوم يهاگر گند يهاگر مسرت رسا هاگر ويم يهاگر راس مالتنوم يوم نو كتفات وابوالام يتكمت بيت بانتلام باي واركام بشليم باي كلب كولادرغوم غندر لاي بزو زمن فتاريون يامسجننا يك أدسة ينور باتنا يتكبر بات بوتا بمونا يهاجر مجمرا وانا جند تبالج غندر يتمسرتاچوم ب 1624 ዓመተ ምህረት ሲሆን የቆዳ ስፋቷም ከ 5560 ሄክታር በላይ ነው። ከፍታዋ ደግሞ ከባህር ወረል በላይ በአማካኝ 2260 ሜትር የሚደርስ ሲሆን ያየር ንብረቷም ወይና ደጋማ ነው። የህዝብ ብዛቷም ከ 700 ሺህ በላይ ነው። ጎንደር ከተማም ከኢትዮጵያ ዋና ከተማ አዲስ አበባ በ 748 ኪሎ ሜትር ርቀት ላይ ትገኛለች። ከ 200 ዓመት በላይ የኢትዮጵያ መናገሻ ከተማ ሆና አገልግላለች። ከባህር ዳር 184 ኪሎ ሜትር ርቀት ላይ ትገኛለች። በጎንደር ከተማም እንብርት የሚገኘውና በ 17ኛው ክፍለ ዘመን የተገነባው የብዙ ቱሪስቶች ቀልብ እስከዛሬ በመሳብ ወደ ስፍራው እንዲጎርፉ የሚያደርጋቸው የፋሲለደ ግንብ ቤተ መንግስት አንዱ ነው። ሌላው ሃይማኖታዊና ባህላዊ እሴቶች የሚንጸባረቁበት እንዲሁም የብዙዎችን ትኩረት የሚስበው ከዛሬም ጥር 10 እስከ 12 የሚከበረው የጥምቀት በዓል የሀገራችን ገጽታ በመገንባት ረገድ ከፍተኛ አስተዋጽኦ እያበረከቱ ይገኛሉ። በጎንደር የጥምቀትን በዓል ለማክበር የኢትዮጵያ አየር መንገድ ወደ ጎንደር ለጥምቀት ተሳፋሪዎችን ጭኖ የሚያደርገው በረራ ቁጥር ሪከርድ ተሰብሯል። ትላንት ማክሰኞም 22 በረራዎችን ወደ ጎንደር ያደረገ ሲሆን በዛሬው ዕለት ደግሞ 23 በረራዎችን ያደርጋል። በየ 25 ደቂቃው ወደ ጎንደር አውሮፕላን ይነሳል ማለት ነው። ቦይንግ 737 አውሮፕላን ጨምሮ የኢትዮጵያ አየር መንገድ እንግዶችን ጎንደር ላይ እያሳረፈ ይገኛል። ዛሬ ከተራ ነው። ከተራም ከበበ ካለው የግዝ ግስ ይወጣ ነው። ፍቺው ውሃ መከተር መገደም ማለት ነው። የጥምቀት ዋዜማ ታቦተ ህጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአካባቢው ህዝብ እየተሰበሰበ በወንዝ ዳር ወይም በምንጭ አካባቢ ድንኳን ይተከላል። ድንኳኑም ከሌለም ዳስ ይጥል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በዓል በየዓመቱ በባለ ጥምቀት ዋዜማ ጥር 10 ቀን ይውላል። የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ ምዕመናን ሲወርድ ሲዋረድ ይዘው በመጡት ሃይማኖታዊና ባህላዊ እሴት መሰረት በጥምቀት በዓል ዋዜማ ወንዝ ምንጭ ውሃ ይገደባል ይከተራል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለህዝቡ መጠበቂያ እንዲሆን ነው። ይህ በጥምቀት ዋዜማም የሚደረገው ውሃውን መከተርና መገደብም ስርዓትም ከተራም የሚል ስያሜ ተሰጥቶታል። ባህረኒም ርእየት ወጎየት ወዮርዳኖስኒ ገባሃድሬው አድባራን ፈራጹ ከማራጌት ባህር አይታ ሸሸች ዮርዳኖስም ወደ ኋላው ተመለሰም ተራሮችም እንደ ጊደር ወደ ኋላ ዘለሉ። ባህርኒ ርእየት ወጎየት ወዮርዳኖስኒ
أدباراً فراسوم كما رجيتم يجيتاتشن مدايتاتشن يسوس كريستوسن بيردانوس ونز بيوانس جمت مكونا اسم الكتم بحر عيتا ششش يوردانوسن ودوالاو تملسو تراروچن اندى قدر ودوالا زللوسيل نبي يلول لبام بلاك داويت بمزمور متواس راسوس قطر سوس تلاي قلسوال تشاقر تاسو نبرك كغوندر Yeah.
I'm gonna make you mine.